ሰብአዊ መብት ማን ነው የሰብአዊ እርዳታ ለትግራይ ቢደርስ እጅግ በጣም ደስተኞች ነን። የአፋር ህዝብ የሰብአዊ እርዳታ ማግኘት አለበት ብለን ነው ደግሞ ምናምነው። አፋርን ቅርብ ወደ አንተ ያለው በውስጡ የምታልፈው አፋር እየተራበ ያኛውን ደግፍ ነበረ ከለከለኝ የሚል አይነት ቀሽም አስተሳሰብ ብዙም እንትን የለውም። እና እኛ ያለን አረዳድ ይሄ ነው። ቢመጣ አሁን የሰብአዊ እርዳታ ቢመጣ እዚህ የዩኤን ገርጂ ያለውን የዩኤን ማን ነው የወርልድ ፉድ ፕሮግራም የተሰለፉ መኪኖችን ፎቶ እያነሱ እንትን ተባለ ምናምን አይደለም። ቢመጣ አሁን የአፋር ህዝብ አያሳልፈው፣ ምክንያቱም ተርቧል። ቢመጡ መንግስት አሳልፋለሁ ብል ራሱ ተላልቆ አውርዶ ይበላዋል እንጂ አያሳልፍም፣ ካለው ችግር አንጻር ማለት ነው። ስለዚህ ለዚህ ያለን አረዳድ ይሄ ነው። እኛ እንደ ፓርቲ መምረጥ ቢኖርቦ መጀመሪያ የሚቆሙት ለማን ነው? ለአፋር ወይስ ለኢትዮጵያ? ይሄ አለኛ ብዙም ኮንፊውዝ የሚያደርገን ነገር አይደለም። እኛ አሁንም ቢሆን ኢትዮጵያ እንደ ሀገር የሁሉም ኢትዮጵያውያን እኩልነት ተከብሮባት እንድትኖር ከመጠን በላይ የሆነ ዋጋ እየከፈለ የመጣ ህዝብ፣ አሁንም እየከፈለ ያለ ህዝብ ነው እኛ የምንወክለው። ማነጻጸሩም ትክክል ነው ብዬ አላስብም። ምክንያቱም ኢትዮጵያ የሁላችንም አቃፊ ሀገራችን ነች። ክልሎች ደግሞ የኢትዮጵያ ልጆች ናቸው። ሶ ኢትዮጵያን በጋራ እንገንባ ብለን በምንለበት ጊዜ የሁላችንም ማህበረሰብ በጋራ ማደግን ነው የምናስበው። ያንተ እንትን ይገባኛል። አሁን ያለው ነባራዊ ሁኔታ ባይ ዘ ዌይ፣ እንደዚህ አይነት ጥያቄ ያላነሳ ህዝብ ብኖር የአፋር ህዝብ ነው። ምን ማለቴ ነው? ሌላው ልገንጠል፣ ልፈለጥ ምናምን በደል በበዛ ቁጥር ሌላ ኦፕሽኖችን የማየት ልምዶ አላቸው ሌሎቹ። የአፋር ህዝብ ግን ያ እስካሁን በነበረው ሁኔታ አልነበረው። ቱ ቢ ኦነስት ዊዝ ዩ፣ ግን አሁን ባለው ነባራዊ ሁኔታ እንደዛ አይነት ፊሊንጎች ይመጣሉ። ለምሳሌ አሁን ጦርነት አለ አፋር ላይ አይደለም። ሌሎች አካባቢዎች ላይ ጦርነት በነበረበት ሰዓት ጠቅላይ ሚኒስትሩ ሳይቀር የዘመተላት ኢትዮጵያ ዘምቶ አገራችን አደጋ ላይ ወድቃለች፣ የኢትዮጵያ ብሔር ብሔረሰቦች ከያላችሁበት ሸክፋችሁ ኑ የተባለላት ኢትዮጵያ 4 ኪሎ ከስጋት ቀጠና ውጪ ስትሆን ይሄንን ምስኪን ህዝብ አጋፍጦ ዝም ማለት ይሄንን ጥያቄ እንድናነሳ አያደርግም ወይ? አር ዊ ሪሊ ኢትዮጵያን የምለው ጥያቄ በአሁኑ ትውልድ እየተነሳ ያለበት ሁኔታ አለ። አንተም ያየኸውን አይተህ ነው የጠየከኝ። በእርግጥ እኛ ግን ስቲል እዛ ደረጃ ላይ አልደረስንም። ኢትዮጵያ ቅድሚያ የምንሰጣት ህብረ ብሔራዊነቷን መጠበቅ የምንፈልጋት የራሳችን ፌር ሼር፣ ቅድምም እንዳልኩ ፍትሃዊ ድርሻ ማግኘት የምንፈልግባት ሀገር ነች እንጂ እንድትፈርስ የምንመኛት ሀገር አይደለችም። ይሄ ከብዙ እንግዲህ ተመሳሳይ አስተሳሰብ አለን። በተለይ በብሔር የተደራጀው የፖለቲካ ማህበረሰብ የማይጠብቀው ምላሽ ሊሆን ይችላል። ነገር ግን እኛ እንደ አፋር ተከብረን እንደ ኢትዮጵያዊም መከበር ነው የምንፈልገው፣ እንችላለን ደግሞ ብለን እናስባለን። ግን ለመቻል ደግሞ የእኛን አይነት አስተሳሰብ ያላቸው አካባቢዎች መብዛት አለባቸው ብለን ነው የምናስበው። አለበለዚያ ያው ዞሮ ዞሮ አንተ ባትገነጥል፣ አንተ ባትቦጫጭቅ፣ ሌላው ይቦጫጭቃታል። ዞሮ ዞሮ ብቻህን መቅረት አይቀርም አይደለም። ስለዚህ አዝማሚያዎቹ እቺ ነገር የመቦጫጭቅ ነገሮች እየበዛ ከመጣ የሆነ ተረት አለ ትንሽ በአፋርኛ
አነስ ያለ አዋራ ሲመጣ የልጅህን አይን ትይዛለ። ኃይለኛ ትልቅ አዋራ ከመጣ ግን የራስህን ትይዛለ ነው የሚባለው። ሶ የሂዩማን ሰርቫይቫል ቢሄቨር ወደዛ ከገፋን አፋር አፋር ሆኖ እንግዲህ መኖር የሚከብደውም ነገር አይደለም፣ የሚከለክለውም ነገር አይደለም። ግን አሁን ባለን ሜንታሊቲ እኛ ከኢትዮጵያ ጋራ የሚያጋጨንም የሚያለያየንም ምናልባት እንግዲህ ፖለቲካዊ ገፊነት እየበረከቱ ሲመጡ ለወደፊት የሚመጣ ነገር ካለ ምን ይሆናል? ለምንድነው የጠየቅኩት? የአፋር ኢትዮጵያዊነት በሌሎች ፈገግታና መኮሳተር ላይ መመስረት አለበት ወይ? አፋር ኢትዮጵያዊ ነኝ ካለ ሌላው መጥቶ አይደለም ቢለው ራሱ አንተ ማንህና ብሎ ይቀጥላል እንጂ ከደረሰብኝ በደል በመገፋቴ ምናምን ብሎ ከኢትዮጵያዊነት መውጣት አለበት ወይ? ወጥቶም ማያቅም አይወጣም ነው። ለዛም ነው አሁን መጨረሻ ያልኳትን ቃል በደንብ ሰምተኸኝ ከሆነ ሌሎቹ ቦጫጭቀው ከሄዱ ዞሮ ዞሮ አንተ ያው መቅረት አይቀርም አይደለ? ግን አንተ በመቦጨቅ አትጀምርም። ቢኮዝ የነሱ ግፍ ሌሎችም ቢቦጭቁ ግን ተው እንጂ ብሎ ኢትዮጵያን ለማዳን መጨረሻ ላይ ለመቆየት እኮ መጨረሻ ካሁን ራሱ እየከፈለ ያለው መስዋዕትነት እሱ አይደለም ወይ? ይሄንን እኮ ነው የምልህ። መጨረሻ ላይ አንተ የሀገርን ህልውና የሚወስኑ ጉዳዮች በአንተ ወሳኝነት ብቻ አይሆንም። እንደ አፋር ፍላጎት ቢሆንም አኖሮ አሁን በደረስንበት ደረጃም ባልደረስን ነበረ። ግን ሌሎች ፋክተሮች ስላሉ ከአቅም በላይ ሆኖ ሁሉም የሚያደርገውን ካደረገ ነው የምልህ። ግን ግጭቶች ሁሉ የመለያየት ናቸው ብሎ ማሰብ ከምን የመጣ ነው? በተለያየ ምክንያት አንዱ ማህበረሰብ ከሌላው ሊጋጭ ይችላል፣ አንዱ ክልል ከሌላው ሊጋጭ ይችላል፣ የሆነ ክልል ወይ ማህበረሰብ ተነስቶ ከማዕከላዊ መንግስት ሊጋጭ ይችላል። እነዚህ ነገሮች በተነሱ ቁጥር በቋፍ መሆኑ ያዋጣናል ወይ ለማለት ፈልጌ ነው። ማለት ነገሮችን ቶሎ ወደ ጫፍ መውሰድ ግድ ነው ወይ? አይ ከቋፍ በላይ የሚሆኑ ነገሮች አሉ። ከቋፍ በላይ የሚሆኑ ነገሮች አሉ። ለምሳሌ እኔ አሁን ባለው ነባራዊ ሁኔታ ብትጠይቀኝ የትግራይ ክልል አለ አይደለ? የትግራይ ክልል አሁን ይሄ ጦርነት ቆሞ እኔ ከኢትዮጵያ መገንጠል እፈልጋለሁ ብሎ ቢጠይቅ ይሄ የቋፍ ላይ መሆን ጉዳይ አይደለም አይደለም። ከአቅም በላይ የሆነ ማንኛውም ሰብአዊ ሰው በህወሓትና በብልጽግና በሽተኛ አስተሳሰብ ምክንያት በዓለም ደረጃ ለመጀመሪያ ጊዜ በአንድ ሶቨሬን ስቴት ውስጥ በድሮን የተደበደበ ህዝብ ነው አይደለ? አይደል? ላለፉት ረጅም ጊዜያቶች ታጥሮ በእነዚህ አሁንም ሁለት ክፉ ድርጅቶች ምክንያት መክፈል ያልነበረበትን ዋጋ የከፈለ ህዝብ ነው። ከመገፋት አልፏል። ከቋፍ ከምናምን የመገንጠል ሱሰኝነት ኦር ደግሞ ይሄ the spirit of secession ምናምን የሚመጣ አይደለም። ከዛ አለፍ ያለ ነገር ነው። ስለዚህ እንደዚህ አይነት ነገሮች በሌሎች ላይ ላለመድረሳቸው ዋስትና ይል አሁን አፋር ነገ የኢትዮጵያ ብሔር ብሔረሰቦች ተነሱ ብሎ ብልጽግና ቢያነሳ አፋር የማይወረርበት ዋስትናው ምንድን ነው አለው? አሁን ካነሱትም ተነስተን ብጠይቆት ምንድን ነው ብጠይቆት በሁለቱ በሽተኛ አካላት የመጣ ከሆነ የችግር በሽተኞቹን ወይ ፈውሶ ወይ አስወግዶ እንደ ሀገር መቀጠል ነው የሚሻለው ወይስ የበሽተኞቹን ሀሳብ ተግባራዊ ለማድረግ ማገዝ ነው የሚሻለው? አስወጋጆቹ ራሳቸው ናቸው። ማስወገድ የሚቻል ቢሆን ኖሮ የኢትዮጵያ ውስጥ ህዝብ ይሄንን የሚያክል የፖለቲካ ንቃተ ህሊና ቢኖረው ኖሮ የትግራይ ህዝብም አይዋጋም ነበረ፣ የኢትዮጵያ ህዝብም አይዋጋም ነበረ። ሶ ዘ ፖለቲካል ኮንሺየንስነስ ዘ ሌቭል ኦፍ አት ሊስት የፖለቲካ አረዳድ መጠናችን እንደ ህዝብ በጣም ገና ነን። ስልጣን ላይ የወጣ
እንደ ህዝብ ነው ወይስ እንደ ፖለቲካል ኤሊት? ምክንያቱም አሁን እኔ ሳስብ ብልጽግናም ይሁን ህወሓት እነሱ ብቻ አይደሉም በኢትዮጵያ አጣፈንታ መወሰን አለባቸው ብዬ ማስበው። ሌሎቻችሁ አሁን ለምሳሌ እርሶ የሚታገሉለት ፓርቲ አለዎት አይደል? ሌሎቻችሁ ምን ሰራላችሁ? የለም የእናንተ መንገድ ትክክል አይደለም ብላችሁ ህዝብ ላይ ሰርታችሁ እነዚህ በሽተኛ ብለው የገለጿቸውን አሳሰቦች ወይ አከማችሁ ወይ አስወግዳችሁ ሀገር ማስቀጠል አይቻልም ወይ? ልክ እንደ አፋር ሶማሌም አለው ተመሳሳይ ተቃዋሚ፣ ኦሮሞም አለው የመሳሰሉት ተሰባስባችሁ ይሄ ልክ አይደለም የምትሉትን አሳሰብ ወይ አከማችሁ ወይ አስወግዳችሁ መቀጠል እየተቻለ አይ የእንትና ማህበረሰብ ልገንጠል ቢል ልክ ነው ከደረሰበት በደል ለማለት ነው ወይ ፓርቲ ሆናችሁት? እየተቻለ ሚለው ራሱ እኔ ትክክል ነው ብዬ አላስብም። ምክንያቱም ስለማይቻል ማከምም ማስወገድም አይቻልም። እነዚህ ሁለቱ እብዶች ማለት ነው። ለምን ብትለኝ አብራራልሃለሁ። እናንተ ምን ስትሰሩስ ነበር የሚለው መሰረታዊ ጥያቄ ተነስተዋል። ነበረ ሳይሆን ወደፊት ራሱ ማለት አትሊስት የወደፊት ተስፋ መስጠት አትችሉ ነው ለማድረስ? አሁን በሆነው ከረንት ባለው አሁን ባለው ነባራዊ ሁኔታ እኛ ማድረግ የምንችለው የነበረው ይሄ ነገር ትክክል አይደለም በፍጹም መደረግ የለበትም ነው አይደለ? ይሄንን ጦርነት የምትጀምሩ ሰዎች ወይ የምትዋጉ ሰዎች አካላት ትክክል አይደላችሁም፣ እዚህ ላይ ይሄ ነገር መቆም አለበት ነው የምትለው። ትቃወማለህ፣ ታወግዛለህ፣ ትኮንናለህ ይሄንን የሚያረጉ ሰዎች። ግን እጅ መጠምዘዝ ሊቨሬጁ የለም። ከዚህ በላይ አቅም የለንም ነው? የለንም ነው። ይሄ ግልጽ እኮ አቅሙ ከየት ነው የሚመጣው ብለው ነው የሚያስቡት። አቅሙ የሚመጣው ከህዝብ ነው። ስለዚህ ህዝብ ከእናንተ ጋር አይደለም? አይደለም። ህዝብ ከኛ ጋር አለመሆን ሳይሆን የህዝቡ ንቃተ ህሊና እኛንም ጨምሮ ገና ነው። ቀደም እንዳልኩ ይሄ ነገር ትክክል አይደለም። ለምሳሌ አሁን ራሽያ ላይ ያለው ነገር ወከታተል ትችላለህ። አኛ ጋር እናተኩር። አዎ የብልጽግና ሰዎች ይሄ ጦርነት የኢትዮጵያ ህዝብና ሀገር ላይ የህልውና አደጋ አስከትሏል ብሎ ሲነሳ በምን በምንድን ነው የህልውና አደጋ የሆነው ብለን እኛ ጠይቀን የመንግስትን አካላት እና በዛ በኩል ያሉትንም ሰዎች በምናፋጠጥበት ጊዜ ይሄንን ሐሳብ የገዛው በጣም በጣት የሚቆጠር ጥቂት የፖለቲካ ማህበረሰብ እና የኢኮኖሚ ማህበረሰብ ነው። እንደ ማህበረሰብ ነው ማወራው ከዚህ ጋር በተያያዘ። ባይ ዘ ዌይ ሊሚት ማድረግ አልፈልግም። ምክንያቱም ሼኾቹም ቄሶቹም ፖለቲከኞቹም ወጣቶቹም ሴቶቹም ነጋዴዎቹም አንዱ ለዛ አንዱ ለዚህ ነበር ሲያጨበጭቡ የነበረው። አሁን ተላይቷል አይደል? የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና የትግራይ ሆኗል። የኢትዮጵያ እስልምና ጉዳዮችና የትግራይ ምናምን ሆኗል። እኔ እንደዛ አላስብም። ቆይ ማሰብ አለብን። እዚህ ደረጃ ላይ የሚያደርሰን ነገር ሰለሞን፣ እዚህ ደረጃ ላይ የሚያደርሰን ጉዳይ ምንድን ነው? የማህበረሰባችን እንደ ማህበረሰብ ያለብን ክፍተት ነው ይሄ። የፖለቲካል ኤሊቱ የሚሰጠንን አጀንዳ ብቻ መከተል ከዛ ታይዞ ገደል መግባት ነው። ሌላ አማራጭ የለም። ሌላ አማራጭን አይንን ከፍቶ ማየት ነው የሚጠይቀው። አይንን ከፍተህ ስትናገር እኮ ቀደምም እያልኩህ ነበር እኮ አይንን ከፍተህ ስታይ እና ስታሳይ እንደ መሪ ደግሞ ስታሳይ ይህ ህዝብ እንደምታውቀው ደሃ ህዝብ ነው። ደሃ እውነት ለመናገር ሁልጊዜ ባሪያ ነው። ደሃ ግለሰብም ይሁን ማህበረሰብም ይሁን በልቶ ማደር የማይችል ደሃ አካል እሳት ውስጥ እንግባ ብትለውም ይገባል። የተራበ የተጎሳቆለ ማህበረሰብ ኤኒታይም ትናንት ወደ ጌታቸው ረዳ ምን ያለ ነበር ከረሃብ ጦርነት ይሻለናል ያለ ነበር። ይሄ አሁን የትግራይ ህዝብ አስተሳሰብ ነው ማለት ነው። ሰው ጌታቸው ያለውን ነገር
ማድረግ ብቻ ነው እንደ አማራጭ አድርጎ የሚያዩ እንጂ እንታገስና ሌላ አማራጭ እንሞክር የሚል ነገር እንትን የለም። አዎ ግን ትግስቱ ምን አይነት ትግስት ነው የሚሆነው? አቶ ጌታቸው ባይልም የራበው ሰው እስከመቼ ነው የሚታገሰው? እዚህም ያለው ያ ነው። በጠቅላላው ህዝቡ በመንግስት ስንት ምን ያህል ኢትዮጵያዊ ነው አርሾ ወይ ደሞ አርብቶ ጠግቦም ያድረው? አፋር፣ ሶማሌ፣ ቦረና፣ ጉጂ፣ አርሲ፣ ባሌ፣ ማኖ፣ ጌዲዮ፣ ቤኒሻንጉል፣ ይሄ ፐሪፈሪውን በጠቅላላ ለምሳሌ ብታነሳ በዩኤስአይዲ ስንዴ የሚኖር ነው። ስለዚህ ቢበታተን ጠግቦ ያድራል ነው? ጠግቦ ያድራል አይደለም፣ ይገደዳል እንጂ መንግስት አድርግ ያለውን ያደርጋል። እኔ ምልህ አልገባህም። የህዝቡ ፍላጎት አይሰራም። የደሃ ህዝብ ፍላጎት አይሰራም። ስለዚህ የእናንተ ሚና ምንም ለውጥ አያመጣም ማለት ነው? ለውጥ አያመጣም። ይህንን ተስፋ መቁረጥ ነው እየነገሩኝ ያለው። ሳላፍር የምነግርህ ነገር ምንድን ነው? ኢትዮጵያውያን በኢኮኖሚ እስካልተለወጡ ድረስ የእኛ ሀገር ፖለቲካ ውሃው ቀጥ። ማን ነው የሚለውጣቸው? ራሳቸው። በማን መሪነት? ምክንያቱም አሁን በአመራር ላይ ያሉትን አካላት እያደነቁ አይደለም ከንግግሮ እንደምረዳው። ስለዚህ አልቻሉም፣ ህዝቡን ከድህነት ማውጣት አልቻሉም፣ ኢኮኖሚውን መቀየር አልቻሉም፣ አገሩን ሰላም ማድረግ አልቻሉም። ብዙ እንከንና ጉድለት ያለው አመራር ነው። ስለዚህ ይሄ አመራር ነው ለውጥ የሚያመጣው። እናንተ ይሄን አመራር ገለል አርጋችሁ በፖለቲካ ትግል ይሄን እናረጋለን የሚል ተስፋ ለህዝብ መስጠት ካልቻላችሁ ታዲያ ማንም ያመጣው? ምን መሰለ፣ የኛ ህዝብ ወይ ደግሞ የኛ ሀገር ፖለቲካ እንዳይለወጥ ካደረጉ ነገሮች አንዱ የህልም እንጀራ ነው። የህልም እንጀራ ነው። እውነቶችን ተጋፍጠህ አይተህ በዛ ባየኸው የእውነታ ልክ ካልሰራህበት አሁን የምትለው ይህንን መንግስት ማስወገድም አይቻልም፣ ማስተማርም አይቻልም። መጀመሪያ ችግሮች ተበታትነው መታየት አለባቸው፣ መፍታታት አለባቸው። አንዱ ምንድን ነው? የዚህ ሀገር የድህነት መነሻው ምንድን ነው? ስርዓት ነው። የኢትዮጵያን ህዝብ ድሃ አድርጎ አቆርቁዞ የያዘው ምንድን ነው? ቅድም ብዙ ነገር ነው እያረከኝ አይደለም? ያረኩ ነው። ምንም ጥያቄ የለም። ስርዓት ነው ችግር ያለው። ምንም እዛ ጋር እኮ ነው ጥያቄ የለኝ። አዎ ማን ያስተካክለው ነው ጥያቄ? ባለ ስልጣናቶችና ድሃ ህዝብ ያለባት ሀገር ነች እቺ። ሁሉ ሰው የሚያውቀው ነው ይሄ። ይሄንን አውቀን ከተረዳን ዘንዳ ይሄንን ለመቀየር ዘዴ መንደፍ ያስፈልጋል። እኛ አሁን ለምሳሌ እንደ ፓርቲ ምንድን ነው የምናስበው በዚህ ጉዳይ ላይ? ነገሮች መጀመር ያለባቸው ከስልጣንና ከሌሎች ጉዳዮች ሳይሆን ከማህበራዊ መዋቅሮች አንጻር ነው መታየት ያለባቸው ብለን ነው የምናስበው። ምን ማለት ነው? ድሃ ያለው አሁን ለምሳሌ ምርጫ ላይ ምን ገጠመን መሰለ? ቢኮዝ ጥሩ ኤግዛምፕል ነው። አንድ አባት 10 ልጆች አሉት። ሁለት ቤተሰብ አለው። ሁለት ምስት አለው። የአፋር ህዝብ ፓርቲ መስራች አባል ነው። ትልቅ ታጋይ ነው። ከዛ ምን ሆነ? ምርጫ ሲቃረብ ቅስቀሳ ማድረግ ጀመረ። የሱ ቤተሰብም ሌላውም አካባቢ የእኛን ፓርቲ እንዲመርጥ ቅስቀሳ ማድረግ ይጀምራል። ከዛ ልጆቹ ያው የመንግስት ሰራተኛ የሆኑም አሉ፣ እሱ ደግሞ ዘበኛ ነው። ኔክስት ዴይ ምንድነው ያደረጉት? አራት የሱ የመንግስት ሰራተኛ የሆኑ ልጆች እና እሱንም ጨምሮ ደብዳቤ ጽፈው ውዋ የሚባል ወረዳ ላይ ነው ያውቃሉ፣ የጻፉ ሰዎች ከዚህ ፓርቲ ካልወጣ ነገ ጠዋት የአምስታችሁም እንጀራ ተቋርጧል። ይህ ሰውዬ ምን ያህል ቤተሰብ እንዳለው ይሄንን እኛ ጽፈን ለሚመለከተው የምርጫ ቦርድም የሌሎች አካባቢዎችንም በተለይ በክልላችን ያለ የምርጫ
ጽፈት ቤት አቀረበ። ምንም የተባለ ነገር የለም። ስለዚህ ሰውየው ፐርሰናሊ መጣ እኔ ጋር። ሙሳ እንደዚህ ተብያለሁ፣ ኑሮዬ ከእጅ ወደ አፍ ነው፣ ይኸው ደብዳቤ ተጽፎ ይዣለሁ፣ ልንባረር ነው፣ ሌላ መግቢያ ደግሞ የለንም። የእናንተ ፓርቲ ደግሞ እንደ ፓርቲ ይሄንን ቤተሰብ በቤተሰብ ደረጃ መደጎም አይችልም። ምን ላድርግ? እኔ ለዓላማዬ ጽኑ ነኝ። እንዲሁ እንዳለ በቃ እናንተን ያባሩ፣ እናንተ ስራችሁን ስሩ ካልከን ወላሂ አሁን ቀጥላለሁ፣ ስራዬን ቀጥላለሁ። ሌላም መፍትሄ ካለ አንተ ያልከኝን አደርጋለሁ ብለውን እንትን አሉ። ምንድን ነው የምታደርገው? ይህን ሰው ቤተሰቡ እንዲያልቅ አልፈልግም። እኔ የምሰጠው ነገር የለኝም። የሰረኩት፣ ያከማቸሁት፣ የዘረፍኩት እንትን የለኝም። ግድ የለም በቃ ይቅርብህና ቅር፣ ይቅርብህ፣ የዚህ ፓርቲ ጉዳይ ይቅርና ቀስ ብለን በሂደት ጊዜ ሲመጣ እናያለን ብዬ ሰውየውን በዛ እንጀራው ላይ እንዲቆይ አስደረግን ማለት ነው። በጠቅላላ የኢትዮጵያ ሕዝብ በዚህ አይነት ትብትብ ውስጥ ያለ ህዝብ ነው። ሰው ፈርቀዳጅ ይፈልጋል። ያ አሁን አንተ ያነሳኸው የተስፋ መቁረጥና የተስፋ አለመቁረጥ ጉዳይ ነጥቡ ላይ ስመጣለህ፣ በሀገርም በህዝብም ተስፋ አይቆረጥም። ስራ ይፈልጋል። እኔ ልነግርህ የፈለግኩት የስራው የሚጠብቀን የቤት ስራ ሌብሉ ኤክስትራኦርዲነሪ ነው፣ በጣም ከባድ ነው። በቀላሉ ይህንን በማስወገድ ይህንን በማከም ብለን ልናልፈው የምንችለው አይነት እንትን አይደሉም። እነዚህ ሰዎች ባይ ዘ ወይ ላለፉት 30 አመት የነበሩ ሰዎች አሁንም ያው ያሉት ያው ስለሆኑ the only capacity they have is conspiracy ነገሮችን ዙሪያ ጥምጥም አክርረው በጥብጠው ፈትፍተው ምናምን ሽረባ ተንኮል በዚህ ላይ ኤክስፐርት ናቸው፣ አንደኛ ናቸው፣ ያውቃሉ። ከጨዋታ ውጪ እንዴት ሰውን ማድረግ እንደሚችሉ በማስፈራራት፣ በማሰር፣ በመግረፍ፣ በማሳደድ፣ ከእንጀራ ገበታ ላይ በማፈናቀል አስተማሪን እኮ የሚያባርር ካድሬ ነው ያለው። ትምህርት ኤሌመንተሪ ላይ የሚያስተምር 700 ብር የሚከፈለው አስተማሪ የእንትና ፓርቲ ደጋፊ ሆንክ ተብሎ ከስራ ገበታው የሚያባርር ስርዓት ነው ያለው። ስለዚህ ይሄንን ስርዓት ህዝቡን ነቅቶ መታገል አለበት፣ በቁርጠኝነት መታገል አለበት። ተስፋ መቁረጥ በጉዳዮች ላይ ዝም ብሎ በትን ሳይሆን ዲፕ መግባት ያስፈልጋል። እኛ ከምናስበው እጅግ በጣም የራቀ ችግር ነው ያለው ልልህ ፈልጌ ነው። አገሪቷ ላይ አሁን አገራዊ ምክክር ይደረግ ተብሎ የኮሚሽነሮች ምርጫ ተካሂዷል። ኮሚሽኑ ተቋቁሟል። በዚህ ሂደት ላይ ምንድን ነው ያለው አስተያየት? ይሄ የሀገራዊ ምክክር ጉዳይ ለእኛ ሀገር እና ለሌሎችም ሀገራቶች በተለይ ፖስት ኮንፍሊክት ጊዜያቶች በጣም አስፈላጊ ነው። በመሰረቱ ካለመወያየት መወያየት ይሻላል። በመሰረቱ ምክንያቱም ስትቀራረብ ስትነጋገር የሆነ ነገር እንትን ልታደርግ ትችላለህ። ጉዳዩ ፕሬዲክተብል ካልሆነ ማለት ነው። ስለዚህ ናሽናል ዳያሎግ ከምን ጊዜም በላይ ለሀገራችን እንደሚያስፈልግ እኛ በጽኑ ነው የምናምነው። ሂደቱን እንዴት አዩት? ጥቅሙ ጥቅሙ አይደለም። ሁሉም ነገር ፕሬዲክተብል እንዲሆን አድርጎታል። ሁሉም ነገር ተገማች አድርጎታል። ተገማች አድርጎታል። ውጤቱ ምን ሊሆን እንደሚችል ተገማች አድርጎታል። ስለዚህ ውጤቱን ለምታውቀው ነገር ብዙም መልፋት ያስፈልጋል ብለን አናስብም። እኛ አሁን ያደረግነው ምንድን ነው?
ቀደም ምሳሌ የነበረው አንዱ የፓርቲያችን መግለጫ ይሄንንም ጀምር ያካተተ ነው። እኛ መንግስት በፈለገው ሰዓት ነክሌ ይሳተፋሉ ነክሌ አይሳተፉም ብሎ በሚያወራበት ናሽናል ዳያሎግ ውስጥ ምን ብለን እንደምንሳተፍ ግራ ነው የሚገባ። የኮሚሽነሮቹ አማራረጥ ለምሳሌ 632 ሰው ነው የተጠቆመው። ከዛ ወደ 42 ነው የወረደው። ከዛ ወደ 32 ነው የወረደው። ከዛ ወደ 11 ነው የወረደው። እነዚህ 632 ሰዎች እነማን ናቸው? ህዝቡ ምን ያቃል ስለነዚህ? መስፈርታቸው 42ቱ ከ642ቱ እንዲወጡ በምን መስፈርት ነው እንት የተደረገው? ከ32ቱ 42ቶቹ እንዴት ነው ወደዚህ የመጡት? ከ32ቱ 11ዱ እንዴት ነው የወጣው? እንዴት ነው የመጣው? ማን ነው የመረጣቸው? ሲጀመር አዋጁ የሚለው ለምክር ቤቱ 14 ሰው ይቀርባል ነው። አዎ እኔ ማስታውሰው አዋጁ እንደዛ ነው ካልሆነ። አሁን ግን የቀረቡት 11 ቀጥታ ነው። 11 ቀጥታ ሶ አንዱ ዲፌክት አንዱ ጉድለት እሱ ነው። ሁለተኛ የቀረቡ ሰዎች ይሄን ነገር እኛ እንደምንፈልገው ማድረስ የሚችሉ ሰዎች ናቸው ወይ? ጂኑሊ ኢንክሉሲቭ ሜንታሊቲ አብዛኛዎቹ አምባሳደሮች ናቸው፣ የብልጽግና አመራሮች ናቸው አይደለ? ይታወቃል። ጥሩ ጥሩ ሰዎች የሉም ማለት አይደለም። እኔ በአካል የማውቃቸው ጥሩ አብረናቸውም የሰራናቸው ሰዎች አሉ። በጣም የማደንቃቸው እቺ ነገር እውነት ለመናገር የማሻገር ሐሳቡም ያላቸው ሰዎች አሉ። ግን ከመንግስታችንም ቢሄቪየር ጸባይና ስነ ምግባር አንጻር እነዚህ ሰዎች እነሱ እንደሚፈልጉት ኦር አትሊስት ሀገሪቱ እንደምትፈልገው እንዲሰሩ እንደማያስደርጋቸው ኦልሬዲ ቀደም ባልኩ መሰረትና በሌሎች መንገዶችም ፍንጭ እየሰጠ ነው። አንድ አጀንዳውን እነሱ ናቸው እንትን የሚያረጉት፣ ጦርነቱን አይመለከተም ይሉሃል። ብሔራዊ መግባባቱ ጦርነትን ካልፈታ ሰላም አውርዶ አብሮ የመኖር ጣፋንታችንን ሼፕ ካልቀረጸልን ስለምንድን ነው የምናወራው? ነፍጥ አንስተው ጫካ ገብተው ህዝብ እየገደሉ ያሉ ጦርነት ከፍተው እየተዋጉ ያሉ ኃይሎችን የማያሳትፍ ከሆነ እኛ እኮ እዚሁ ሆነን አንዳችን ለሌላችን እያጨበጨብን ያን ምንድን ነው የምንነጋገረው? ስለምንድን ነው የምናወራው? ሶ ነገሮችን ቢዮንድ ያን ማሰብ ይፈልጋል ማለት ነው። ሶስተኛ ክሪቲካል የሆነ ነገር ብሔራዊ መግባባት ላይ በመሰረቱ ብሔራዊ መግባባት ሳይንቲፊካሊ ጊዜ አለው። ጊዜው መቼ ነው? የተቆረጠ ቀን ሳይሆን ቅደም ተከተል አለው። አንደኛ ጦርነት ውስጥ እንዳይገባ ነው የሚደረገው በቅድሚያ። ይሄንን ደግሞ ስንሞክር በጣም ስንፍጨረጨርበት የነበረ ጉዳይ ነው። ወደ ጦርነት እንዳይገባ አጨቃጫቂ የሆኑ ነጥቦች ላይ አስቀድሞ በደንብ መነጋገር እና ጦርነትን ማስቀረት ነው አንደኛው። ሁለተኛው ጦርነት ካለቀ በኋላ አሸናፊም ይኑር ተሸናፊም ይኑር ሚቹዋል የሆነ ዲስትራክሽን ከደረሰ በኋላ ያንን ማህበራዊ ቁስል ለማከም ነው የሚደረገው። አክቲቭ የሆነ ጦርነት እያለ አሁን ደም እየፈሰሰ እያለ የሚደረጉ ነገሮች ድርድሮች ናቸው መሆን ያለባቸው። ደም እንዳይፈስ፣ ሰው እንዳይሞት፣ ንብረት እንዳይወድም እና ሌሎች ነገሮችን ለማስቀረት የሚደረግ ድርድሮች ኔጎሺየሽንስ ናቸው መሆን ያለባቸው እንጂ የብሔራዊ መግባባት ስያሜ መያዝ የለባቸው። ብሔራዊ መግባባት ይሄ ኔጎሺየሽኑ ካለቀ የሚዋጉና የተጣሉ አካላቶች መሳሪያቸውን ካስቀመጡ በኋላ ነው ጠረጴዛ ላይ ቁጭ ብለህ የምትወያየው። ስለዚህ ይሄ ሁለቱንም እንትን አይደለም ኢን ዘ ሚድል ኦፍ
the battleground ነው ያለው ማለት ነውና ወደ ነጥቡ ስመለስልህ ሌላው መሰረታዊ ክሪቲካል ነው ብዬ ያልኩ ነገር ይሄ ስርዓት አሁን ያለው ስርዓት አገሪቷን ያስከፈላት ዋጋ በግልጽ የሚታይ ነው። ብሔራዊ መግባባት በምንልበት ጊዜ ብዙ አካላቶችም ሲያነሱ የነበረ እንደ ወንጀልም የተቆጠረ ለናሽናል ዳያሎግን መሰረታዊ የሆነ አንድ ጉዳይ አለ። እሱ ምንድነው? ኢንክሉሲቭ ትራንዚሽናል ጋቨርንመንት የሚባል ኮንሰፕት አለ። አሁን አንዳንድ አካባቢ አንዳንድ ኢቭን ፖለቲከኞችን ስትሰማ ትራንዚሽናል ጋቨርንመንት ወይንም የሽግግር መንግስት መጠየቅ እንደ ወንጀል ተቆጥሮ የሚቀመጥበት ሁኔታዎች በጣም በሰፊው አስተውለናል አይደል? እኔ እናንተም አውርተንበታል ባለፈው ጊዜ በደንብ አስተውሳለሁ። ማንኛውም የፖለቲካ ኃይል አገሪቱ ላይ ያለው ስርዓት ትክክል አይደለም የማለት ሙሉ መብት አለው። እንዴት እንቀይር የሚለውን ደግሞ የመጠየቅ ሙሉ መብት አለው። ፖለቲካል ኦፕሽን ነው። የጋራ መንግስት እንመስርት ማለት ፖለቲካል ኦፕሽን ነው። መንግስት የስልጣን ጥማት የምናምን ምናምን ማአት ያው ብዙ ነገር ይከምራል እዛ ላይ ያንንም ኮንሲደር ማድረግ አለበት ብለን ነው እኛ የምናስበው። የመንግስት ባለፈውም ጠቅላይ ሚኒስትሩም እንትን ያረገ ነበር አንገቴ ይቆረጣል እንጂ ብዙ እንትን ብሏል። ሶ ይሄ ኮ በዚህ ሁኔታ ይቻላል ወይ ነው ጥያቄው? በዚህ ሁኔታ የሽግግር መንግስት ይቻላል ወይ? አይቻል። የማይቻል ከሆነ ሌሎቹን አማራጮች ማሰብ አይሻልም ወይ? ለዛ ነው ይሄ አሁን እየተባለ ያለው የ ምንድነው አሁን የተቋቋመው ኮሚሽን አግራሪ ምክክር ኮሚሽን ውጤት ያመጣል ብለን አናስብ እኛ። ሶ እኛ የመረጥነው ምንድነው ሀገር ለማዳን ህዝብ ለማዳን በሚል ለምሳሌ ምርጫው ላይ ተሳትፈናል። በጣም ብዙ ሪዘርቬሽኖች ይያሉ። የውጭ ሀገር ጫና አለ። ሀገሪቷ ወደ ሌላ ጦርነት ልትገባ ትችላለች። ስለዚህ እነዚህ ነገሮች ለመቀነስ ግድ የለም ይሄንን እናድርግ በሚል ገብተናል። ከዛ ያተረፍነው ሌላ መከራና መዘዝ ነው። እንደ ሀገር እንዳይከሰት ስንሰጋ የነበረው ጦርነት ይሄው ተከስቶ እየበላን ነው ያለው። አግን ነገሮች አሁን የምናደርገው ይሄንን ነገር ኦቶራይዝ የማድረግ የነዚህን ሰዎች ስልጣንና ፍላጎታቸውን ማጽናት ካልሆነ በስተቀር የሚያመጣው ነገር ስለሌለ እኛ በዚህ ሂደት ውስጥ እነዚህ አሁን የነገርኩ ነገሮችን የማያሟላ የክላሪቲ ችግር አለበት። ትራንስፓረንት አይደለም። ኢንክሉሲቭ አይደለም። የመንግስት ከፍተኛ ጣልቃ ገብነት አለበት። የሚመጣው ውጤት ደግሞ ኦሬዲ መንግስት በነገረን መሰረት ይታወቃል። ችግሩ እንዳለ ሆኖ እንደው ነገሮችን እንድናሳጥር ፈልጌ ይሄ ችግር ይታወቃል፣ ግልጽ ነው። መንግስት የሄደበት መንገድ ግልጽነት የጎደለውና ኢቭን ባወጣው አዋጅ መሰረት እንኳን እንዳልሄደ ግልጽ ነው፣ ይታወቃል። እሱ እንዳለ ሆኖ ግን ነገሮችን ባሉበት ደረጃ መረዳትና በሌሎች አማራጮች ተጽዕኖ ለመፍጠር መሞከሩ አይሻልም ወይ? ምክንያቱም መንግስት ዝም ብሎ የራሱን ነገር እየቀጠለ ነው። እናንተ ብትስማሙም እኮ እየቀጠለ ነው። ስለዚህ ቢያንስ አጀንዳ መረጣው እና አሳታፊነቱ ላይ ቀደም ብለው እንዳነሱት ሁሉን ያካተተ እንዲሆን አጀንዳውም ከህዝብ እንዲመጣ አሳታፊነቱም ከህዝብ ከስር ጀምሮ እንዲመጣ እንዲሆን ለማድረግ አክቲቭ ሆኖ ተጽዕኖ መፍጠር አይሻልም ወይ? ይሄ የአክቲቪቲ ጉዳይ አይደለም። አንደኛ ኮሚሽኑ ተመርጧል፣ ህጉ ወጥቶለታል። ህግ በህግ ብቻ ነው የሚሻረው። ፓርላማው አጽድቋል፣ ወደ ስራ ገብቷል። አጀንዳዎቹን በተመለከተ መንግስት ምን አይነት አጀንዳ እንደሚነሳና ምን አይነት እንደማይነሳ በግልጽ ቋንቋ አይኑን ሳያሽ እየነገረን ነው ያለው። አግን ለምን ተቀበላላችሁ ነው እንዴ? አልተቀበልንማ። ስለዚህ እሱን እየታገሉ መቀጠል አይሻልም ወይ? ያንን እኮ ነው ማለት ኮሚሽኑን እውቅና ከመንፈግ ይልቅ ያረጉት ነገር ትክክል ነው ብለን ስለማናምን
ይሄ ጉዳይ ሪቫይዝድ መሆን አለበት ከዚህ በተሻለ መንገድ መሰራት አለበት ነው ምንለው እኛ ሰምቻለሁ እሱንም የጋራ ምክር ቤት ያወጣው መግለጫ ሰምቻለሁ ቢሆን ሰየው ነው ካልሆነ ራስን አግልሎ ሌላ ማራጭ መፈለግ ነው የሚሻለው ወይስ በሂደቱ ውስጥ አክቲቭ ሆኖ ማህበረሰቡን አንቀቶ ህብረተሰቡ መንግስት ሊፈጠር ያሰበውን ተጽዕኖ እንዳይቀበል ማድረግ የትኛው ነው የሚሻለው? ሂደቱ የተቆለፈ ነው ሰለሞን ሂደቱ የተቆለፈበት ነው ውስጥ ብትሆንም ውጭ ብትሆንም ሂደቱን ኢንፍሉዌንስ የማድረግ እንትነ በጣም ሬር ነው ኦልሬዲ የተበላ እቁብ ነው ሂደቱ ገብቷል አይደል ሶ ሌላ አማራጭን መፈለግ ነው እኮ ምንድን ነው ለምሳሌ አማራጭ ለምሳሌ አሁን እኛ የሞከርን ያለ ነው ህግ በህግ ነው የሚሻረው ብያለሁ እኛ ምንፈልገው ይሄ ሂደት ምክንያቱም ይሄ የናሽናል ዳያሎግ አንዴ ከተበላሸ ተበላሸ ምንም ጥያቄ የለውም ሌላ መዘዝ ያመጣል ጠረጴዛ ላይ ትመጣለህ ውስጥ ያለውን በጠቅላላ ታስታውቃለህ ከፍተኛ ጥላቻና መርዝ ነው የሚረጨው እንደዚህ አይነት ኤንቫይሮንመንት ውስጥ በዚህ ሰዓት ዌል ማነርድ በሆነ መንገድ በደንብ በተስተካከለ መንገድ ካልተመራ ሌላ እልቂት ነው የሚያመጣው ሌላ ስለዚህ አማራጩ ምንድነው አማራጩ ምንድነው አሁን ባለበት አቁሞ ድጋሚ መጀመር ነው ራሱ ናሽናል ዳያሎግ አግን ቀደም ብለው ካነሱት የመንግስት ባህሪ አንጻር ይሄስ ራሱ የሚቻል ነው ወይ ነው መታረም አለበት እንድታረም እኮ ነው መንሰራው እንቢ ካለ ምን ታደርጉታላችሁ እንቢ ካለ ምን ይችላል አንዱ ራሳችንን ከዚህ ከተጨማለቀው ሰርክል ማውጣት ነው አንደኛ ሁለተኛ ህዝብህን አንቀተ በዚህ ጉዳይ ላይ አንደኛ ለተወሰኑ አካላቶች ስልጣን ማጽኛ ወይ ደግሞ የዓለም ማህበረሰብ ማታለያ የሚሆን ስራ እንዳይሰራ ህዝብን ማንቃት ነው ሌላ አፕሮች ደግሞ ባይ ዘ ዌይ ቤዚካሊ ቶኪንግ ብሔራዊ መግባባትን መንግስት ብቻ ነው ኢኒሺየት የሚያደርገው የሚባል ነገር የለም እኛ ሌላ ብሔራዊ መግባባት ማቋቋም እንችላለን ከሱ ብቻ የምንጠብቀው ነገር የለም እሱ ትክክል ካልሆነ ይሄ ትክክል አይደለም የፖለቲካ የጋራ ምክር ቤቱ ተሰብስቦ ይሄን ነገር አይቶ አይ ይሄ አያስማማንም ምንፈልገውን ርቀት ያክል ስለማያስከደን ሌላ አማራጭ መጠቀም አለብን የሲቪክ ማህበራቱንም የፖለቲካ ማህበረሰቡንም የሚመለከታቸው አካላቶችን በራሱ መንገድ በመረጃ ተጽኖ ያደረገ ሌላ እንትን ማድረግ ይቻላል ቀጣዩ ጥያቄ ከዚሁ ከኮሚሽኑ ጋር በተያያዘ እንደው አሁን ባለው ሁኔታ በተቋቋመበት ሁኔታ ራሱ የብሔር ተዋጽኦ የተጠበቀ ነው የሚል ነገር አለው። እንዴት ነው የሚያዩት? የብሔር ተዋጽኦ በ11 ሰው መጠበቅ ይቻላል ወይ? እንግዲህ ብሔር ማለት ክልል ማለት ከሆነ ሊያስከደን ይችላል። እሱም አሁን ከ12 ክልል ገብተናል መሰለኝ አንድ ክልል ተዘለዋል ማለት ነው በክልል ከሆነ ክልሎች ግን ያንድ ብሔር ተዋጽኦ ብቻ አይደለም ያላቸው ብሔር በብሔር ደረጃ አትሊስት ህገ መንግስቱ ሪኮግናይዝ ያረጋቸው 86 ብሔርና ብሔረሰቦች ምናምን አሉ አገሪቷ ላይ ስለዚህ ክልልናን በተመለከተ እንትን አይደለም ኢቭን ይወክላሉ ተብሎ የመጡ ሰዎች ሪሊ ይወክላሉ ወይ አንተኮ ሳምታይምስ አፋር ስለሆንክ አፋርን ተወክላለ ማለት አይደለም አፋር ወይ ሰለሞን ወይ ሙሳ እንዲሄድለት ሳይሆን የሚፈልገው አጀንዳው እንዲቀርብለት ነው የሚፈልገው ገብቷል አይደል አጀንዳው የአፋር አጀንዳ እንዲቀርብለት የኦሮሞ አጀንዳ እንዲቀርብለት ነው የሚፈልገው እዚህ ውስጥ ያሉ ሰዎች ሪሊ የኦሮሞን አጀንዳ የአማራውን አጀንዳ አማራው በሚፈልገው ልክ ማንጸባረቅ የሚችሉ ሰዎች ናቸው ወይ የሚለውን የየአካባቢው ሰዎች የሚያነሷቸው ነገሮች አሉ። አሁን ለምሳሌ አፋር አንድ ትልቅ ሽማግሌ ነበር ሁሉም አፋር የጠቆሙ ትልቅ የሀገር ሽማግሌ ናቸው ለሁላችንም ትልቅ አባት እናከብራቸው ትልቅ ሰው ናቸው ከኃይለ ሥላሴ ጊዜ ጀምሮ የመንግስትን ስርዓት
በደንብ የሚያውቁ ደርግም ጊዜ የነበሩ በኢህአዴግም ጊዜ አሁንም ድረስ ያሉ አብዛኛውን የአፋር ታሪክን የሚገነዘብ የአፋር ፍላጎትን የሚገነዘብ እሱ ቢመጣ ደግሞ ሁሉም አፋር ኢርስፔክቲቭ ኦፍ የሀሳብ ልዩነት የሚቀበሉት ሰው ነበር። እንደ አጋጣሚ ደግሞ ሁላችንም ማለት በሚቻል መልኩ እሱ ነው የተጠቆመው። እሱ ተዘሎ ሌላ ሰው ነው የሆነው። ለዛም ነው አንዳንድ ነገሮች ችግር አለባቸው የሚባለው። እና እኛ በግል እንግዲህ እዛ አሁን ኮሚሽነሩ ላይ ካሉ ሰዎች ሊቀመንበሩን ጨምሮ በተለይ ከኔ ጋር ጥሩ ግንኙነት ያለን ሰዎች ነን። በአካል የማውቃቸው እና ዶክተር አባይ ኡጋቶ ከኔ ጋር በጣም ረጅም ጊዜ የሰራ ልጅ ነው። ለዚህ ብሔራዊ መግባባት ደግሞ እውነቴን ነው የምልህ በጣም ትልቅ ልፋት ስለፋ የነበረ ልጅ ነው። በስዳማ አካባቢ ነው ያለው። ምልህ ምስክርነት ቃል መስጠት የምችላቸው ሰዎች ናቸው። በሌላ መንገድ ስታይ ደግሞ እንደው ያው መናጆ ተደርገው የገቡ ማአት ደግሞ አካላትም አሉና ስብጥሩ የሃይማኖትም በለው የብሔርም በለው የአስተሳሰብ እና የፖለቲካል ዲፈረንስ እነዚህ ሰዎች ኒውትራል ናቸው ማለት አይደለም። ይሄንን ሰው በዚህ ደረጃ መሻወር የለበትም። ማንም ሰው የፖለቲካል ኢንክላኔሽን አለው፣ ግን አትሊስት በገለልተኝነት መንፈስ ዋና ዋና የሆኑ ሀገራዊ አጀንዳዎችን ማሻገር የሚችሉ ሰዎች መሆን ነበረባቸውና እኔ ብዙም በምንፈልገው መጠን ያሻግረናል የሚል እንትን የለንም። እሺ፣ በመጨረሻ እንግዲህ እኔ ጥያቄዎችን ጨርሻለሁ። ብታነሳው ጥሩ ነበር ብለው እርሶ ሊናገሩበት የሚፈልጉት ጉዳይ ካለ የመጨረሻ ላርገው። በጣም አመሰግናለሁ። በመጀመሪያ አንተ እንግል የምታደርገውን ጥረት በጣም አደንቃለሁኝ። በዚሁ እንድትቀጥል አበረታታለሁ። ምክንያቱም ሰምታይምስ ሰዎች ኢንዲፔንደንት ሲሆኑ፣ ነፃ ሲሆኑ፣ የፈለጉትን ማድረግም ማለትም ሲችሉ፣ ሪስኩ ደግሞ ያው ማንኛውም ነገር ሪስክ ስላለው በራሱ ብቻ ሊሚትድ ሲሆን ብዙ ተጽዕኖ መፍጠር ይቻላል። እንደ ፖለቲከኛ ያሉ ሰዎች ስለ ራሳቸው ሳይሆን ስለ ሰርድ ፓርቲ የሚያወሩ ሰዎች ብዙ ጊዜ ነገሮችን ሼፕ ማድረግ አይችሉም። ምክንያቱም ብዙ ሰው በወከልክ ቁጥር ስለ ሰዎች ምናምን ማውራት በጀመርክ ቁጥር የሰዎች ኢንተረስት ራሱ ቤዚካሊ በጣም የተለያየ ነው። ሶ አንዱን እንትን ስትል ሌላውን ታስቀይማለህ። ሶ ብዙ ጊዜ ሰዎች ዝምታን ይመርጣሉ። ዝምታ ደግሞ ሀገር ያጠፋል። እኔ የምሰራው ስራ ሀይ ባይ ከሌለኝ አሁን እዚህ አካባቢ የምታያቸው ነገሮች ለምሳሌ አዲስ አበባ ላይ የሚሰሩ የመንግስት ስራዎች ፋይናንሱ ኬት ነው። አሁን እንግዲህ የለውጡ መንግስት በብዛት የሚነግረን ነገሮች ምንድን ናቸው? ፕሮጀክቶች ናቸው አይደለ? ፕሮጀክት የመንግስትን አቋም አይገልጽም። ፕሮጀክት መንግስት በፕሮጀክቶች ብዛት አይመዘንም። ፕሮጀክቶች አንተ ቴክኒካሊ በማናጀሮች ተሰርቶ የወጣው ብር ይሄ ነው፣ የተረፈ ምርቱ ይሄ ነው፣ የቀረበው ግብአት ይሄ ነው ተብሎ ኦዲት በማይደረግ ጉዳይ መንግስት እንደተለየ ነገር አድርጎ ማቅረብ የለበትም። ስንት ነው የመጣው? የአንድነት ፓርክ ላይ ስንት ነው የወጣው? ብሩ ከየት ነው? ምንጩ ከየት ነው? ስንት ተበላሸ? ማን ምን በላ? ማን ያውቃል? በቃ የጠፋው ይጥፋ። ቶሎ ብለህ ይህንን ስራ ካልክ እኮ አንተም ነገ በትል ከዚህ በጣም በብዙ እጥፍ ልትሰራ ትችላለህ። ባለቤት ተጠያቂነት በሌለበት የህዝብ ገንዘብና የመንግስት ስራ ላይ እንደ እንትን ተደርጎ እንደ ብርቅ ተደርጎ መታየት የለበትም።
የመንግስት ስራ መታየት ያለበትና መለካት ያለበት የዝንተ ሰው ህይወት ቀይሯል ነው። የዝንተ ሰው የመሰረታዊ የመኖር ጉዳይ የሆነውን የኑሮ ውድነት ጋብ አድርጓል። ይህ መንግስት ደግሞ እንደምታውቀው በአትሊስት በኔና በአንተ እድሜ እንኳን ሰፊውን የማህበረሰብ ክፍል የህይወት ዋጋ ያስከፈለ መንግስት ነው እና ማንም ዋስትና የለውም። ማንም ነገ ልታሰር ይችላል፣ ነገ ልገደል ይችላል። ዩኒቨር ነው። ስለዚህ እንደዚህ አይነት ስራዎችን በደንብ ማበረታታት አለብን ብዬ ነው የማስበው። አንድ የመጨረሻ የአፋር ህዝብ በዚህ ሰዓት እጅግ በጣም ከፍተኛ አደጋ የተደቀነበት ህዝብ ነው። የፌዴራል መንግስት እና ሌሎች ክልሎች ገፍተው በተለያዩ መንገዶች ያው እነሱ አሸንፈናል ብለው ብሉም ያቃታቸው ኃይል ነው አርብቶ አደሩ በክላሽንኮቭ እየተጋፈጠ ያለው። ለዚህ ህዝብ አትሊስት ሰላም ወርዶ በሰላማዊ መንገድ እንዲኖር ለማድረግ የኢትዮጵያ ህዝብ መረባረብ አለበት። ከፍተኛ የሰብአዊ ድጋፍ ደግሞ ፍላጎት ስላለ ይሄንን ሁሉም ኢትዮጵያዊ ባለበት ይሄንን ህዝብ እንዲረዳ የህይወት መስዋዕትነት ነው እየተከፈለ ያለው። ዝም ብሎ ሆይ ሆይ ምናምን እንትን አይደለም፣ የህይወት መስዋዕትነት ነው እየተከፈለ ያለው። ሄዶ አይደለም እየተዋጋ ያለው ይሄ ህዝብ፣ ተመቶበት ነው። መሀል አፋር ነው ጦርነቱ እየተካሄደበት ያለው። የቲፒኤልኤፍ ኃይሎች መያዝ የሚፈልጓቸው አካባቢዎች፣ ማግኘት የሚፈልጓቸው ሪሶርሶች ካሉ ከአፋር ህዝብ ጋር በመነጋገርና በሰላማዊ መንገድ ብቻ ነው እንጂ በጉልበት አይቻልም። እንደማይቻል እነሱ ደግሞ በደንብ አድርገው ከማንም በላይ እነሱ ያውቁታል። የአፋርን ህዝብ ባይ ዘ ወይ ሞክረውታል። ዙ 23 ታንክ፣ መድፍ፣ ጀነራል መድፍ የሚባሉ ነገሮች በጣም መዓት ነገር የአፋር ህዝብ ላይ አውርዷል። እነሱ ግን የፈለጉትን ቢያደርጉ ማሸነፍ እንደማይችሉ እነሱም አይቷል፣ ሌላውም አይቷል። ሰው በርስ በርስ የእርስ በርስ ጦርነት ውስጥ ማንም አሸናፊ ስለማይኖር ትርፉ መተላለቅና ለልጅ ልጆቻችን የሚተርፍ ቅምና ቁርሾ ማትረፍ ብቻ ስለሆነ እኔ ለሁሉም የኢትዮጵያ ፖለቲካ ኃይሎች ነገሮችን ባሉበት እናቁም፣ ወደየቦታችን እንመለስ። ዲል የምናረጋቸው መሰረታዊ ጉዳዮች ሁሉም የራሱ ህልውና ጥያቄ ስላለው በዚህ ሰዓት እንደ ፖለቲካ ማህበረሰብ እንነጋገር። ሰላም ለዚህ ሀገር መሰረታዊ ነገር ነው። መጠየቅ ያለባቸውም ሰዎች በሰላማዊ መንገድ መጠየቅ አለባቸው። ስለዚህ እኛ ከእውነት ጎን ነው የምንቆመው፣ ከህዝባችን ጎን ነው የምንቆመው። ልንሞት እንችላለን፣ ልንገደል እንችላለን፣ ልንታሰር እንችላለን። የሚዲያ ባለሙያዎቹም የምናምኖቹም የፖለቲካውም እንደ የመንግስት ፍላጎት ልንሆን እንችላለን። ልትታሸክ ትችላለህ፣ ምን ልታረግ ትችላለህ። ግን እውነት ሁሌም እውነት ነች እና እውነትን መጋፈጥ ያስፈልጋል። ይሄ በዚሁ ከቀጠለ ግን እኔም ጦሬን አንስቼ ወደ ግንባር ሄዳለሁ፣ ሄጄ ማቃለሁኝ። አዋጭ እንዳልሆነ በአቅም የሚያስቀምጥህ ነገር የለም። ስለዚህ መረዳዳት ያስፈልጋል። በዛ በኩል ያለውም ተመሳሳይ ነገር እንደሆነ እኔ በደንብ የምገነዘበው ነገር ስለሆነ ሌትስ ከም ቱ ዲ ሚድል ግራውንድ ለማለት እፈልጋለሁኝ። በጣም አመሰግናለሁ። እሺ፣ አቶ ሙሳ አደም ጥሪያችንን አክብረው የአንደበት እንግዳ ሆነው እዚህ ከእኛ ጋር ቆይታ ስላደረጉ በተመልካቾቻችን ስም ከልብ አመሰግናለሁ። በጣም አመሰግናለሁ። ሰላም ነው።